ከ18 ዓመት በታች ይህን ቪዲዮ ማየት የተከለከለ ነው። ምንድን ነው ቆሰለችው? ልቤ ባይድንም ምናምን ስላለች ልቧ ስለቆሰለ ነው የተከፈተው እዚህ ጋር። ኧረ ፎሎወር ጥማት ትላለህ እንዲህ ነው። ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ በጣም ደህና ነኝ፣ እናንተም በያላችሁበት ሰላም ሁኑልኝ። ሰሞኑን ያው አልጠፋም ባልኳችሁ መሰረት እየመጣሁ ነው። መብራት አይልን እስቲ የሆነ ነገር በሉልኝ። አዛ በቃ አዛ ታውቃላችሁ። በቃ ተስፋ ቆርጬ ዛሬ ራሱ እንዴት እንደመጣ እኔ እንጃ። ራሴንም ስራ መስራት አቃተኝ፣ ዩቲዩብ መስራት አቃተኝ። በቃ መብራት እየጠፋ ማለት ጄኔሬተር ለምን አገዛም እንዳትሉኝ ብቻ እንጂ በጣም አዘውኝ የነበረ ዛሬ ተሳክተውልኝ ይህ ቪዲዮ ለመስራት ችያለሁ። እናመሰግናለን ኤልፓ። ዛሬም እንደተለመደው አሪፍና ዘና ሊያደርግ የሚችል ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ ስታዩ ሁሌ ላይክ አድርጋችሁ ጀምሩት። ተደብራችሁ አንላይክ ታደርጉታላችሁ። በተረፈ ወደ ቪዲዮ እንሂድና እዚህ ያዘጋጃቸው ቪዲዮዎች አሉ፣ ሪአክት እናደርግባቸዋለን። ላለመሳቅ ነው የምሞክረው። እስቲ እንጀምር። የመጀመሪያ ቪዲዮአችን ዴ ማዘር እንዴ ብስክሌት ሊነዱ ነው? አቴ ሲምናይ ቪዲዮ ነው በእናትሽ። አደ እስፍሊት በመጀመሪያ ቪዲዮ እንሳቅ። ከዛ ደግሞ ቴዲ መጣ። እሺ ከካፕሽኑ እንጀምር። ታኮ ብላ ገዝታኝ እንዲረገጠችኝ ይላል። እሺ እኔ ውስጥ እየሄደች ነው ወይስ እየመጣች ነው የሚባሉ? አረ ታኮ ታለው ፍላት አረገችው እኮ ታኮ በናት። እሺ ዛሬ ሁሉም ነው የሚያስቀው፣ ምንም ማድረግ አይቻልም። ይህ ሰውዬ በጣም ነው ቲክቶክ ላይ በጣም ነው የሚያዝናናኝ። በጣም በቃ ለእንቁላል ያለው ፍቅር ልነገራችሁ ነው የማልችለው። ቲክቶክ ላይ የማታውቁት መስፍን ገብረ ህይወት ነው ምናምን አትጨርሱበት በእናትህ። እንቁላል ሞት ዱለቱን ስለማልወደው ዱለቱን ያስጠላኛል። እንደዛ አታግም ከፈለግ ዱለት ያስጠላኛል። እንደዛ ምንድን ነው ይሄ እንቁላል እኮ እንደዚህ ይዘዝ እንደዚህ ይዘዝ ከበላህ ብዬ ነው። አራ ትብሉበት ተወይ ብለው ሁለቱም አይበቃውም የተባለ ምን ይገርግል ሳህነህ ናንት እንደዚህ ለምን አታዝም ነው? እንደዚህ ካልተለወጣ አልገባህም? እያስረዶ ነው አይደለም? ለቱ አይደለም ያንተ ሁለት ሆነ ቢ ነው ሌላ ገለሱ ሌላ ዘይናታለ አብሮ ምላና ሌላ ሰውዬው የምታውቁት ከሆነ በቃ በጣም ስዘ ዝም ብላችሁ ትስቃላችሁ። እስከዛል ብላ ሌላ ይመጣል ሸፍኖ ነው ይበለው። ሁለተኛ አንድ ነገር ሁለት ይዞ ነው ይሄ ያልቅብኛል የሚለው ሰውየው ማለት ነው። ይሄ ቪዲዮ ላይ ቲክቶክ ላይ ማለት ነው ከተኮመቱ ኮመንቶች ውስጥ በጣም ያዝናናኝ ነገር በጣም ሰውየው እንቁላል ይወዳል በጣም ማለት ነው። እና ዶሮ እንዳጥል ሰውዬ ይላል አንዱ ኮመንት። እንቁላል እኮ ውስጡን አትነካከው ይላል። የተመታ ሼባ ይላል አንዱ። ለእንቁላል ያለውን ፍቅር በቃ ሁሉም ሰው ነው የሚያቀለት። እንደው ወደ 14000 ምናምን ፎሎወር አላቸው ቲክቶክ ላይ። በዚህ አጋጣሚ ፎሎ አድርጓቸው፣ ኢንተርቴን ያደርጓቸዋል ብዬ ስለማስብ ነው። እስኪ ቀጣይ ደግሞ እኔ ከካፕሽኑን ጀምር ይህን ቪዲዮ። አረ ወገን ምን ተሻለን ይላል። ስታ በስጋ በአትክልት እንቁላል ፍርፍር ሽሮ ለዘይት ሽሮ ለዘይት ይህን ቤት ሪቪው መስራት አይቀርም። ሂጄ እንሰራዋለን ከባቢ ጋር። ደግሞ ዋጋ ልዩነት አለ አይታቸዋል። ሽሮ ያለ ዘይት 55 ብር ነው። ሽሮ ዘይት ያለው 65 ብር ነው። በየአይነት ዘይት ያለው 45 ብር ነው። እዚህማ መብላት አለብን። ዘይት የሌለው ደግሞ 35 ብር ነው። መብላት አለብን። ሻይ በስኳር እና ሻይ በባዶም ደግሞ ከስር ይህን ሪቪ ይሰራበታል። ይህን ነገር ከዚህ ቀደም ተናግሬያለሁ መሰለኝ። ስቴዲየም ምን ሆነ መሰለ፣ ስቴዲየም ቡናና ሌላ ቡድን ይጫወታሉ። ሞልቷል ስቴዲየም። ቡና ሲጫወት፣ ጊዮርጊስ ሲጫወት፣ አንዳንድ ተለቅ ተለቅ ያሉ ቡድኖች ሲጫወቱ ስቴዲየሞች ይሞላል አይደለ? እና የቡና
በረኛ ብቻ በረኛው ኳሱን ይዟ እንትን ይታዩና ሊመታ ነው እዛ ጋር ሊመታ ነው የዛን ጊዜ በሬዲዮ አርሰናል እየተጫወተ ነው ሁሉም ሰው በሄድፎን በስልኩ ይሰማላል በጋዜ በኮሜንታተር ማለት ነው በአማርኛ ኮሜንታተሮች ይስተላልፈለ ይሰማላል ለካሱ ሰው ህዝቡ እየሰማ ነው መሰይ ነው ማለት ነው ጎል ይመታ ተንደርድሮ አርሰናል ጎል አገባ ስቴዲየሙ ሲል በረኛው ተወሮሮ ኳስ ሰሩ ሰሩ ብሎ ሲነስ ስቀፍራን ማና ገባ ኳስ ሱዳን ነዚ አንደኛ ሁሌም ታዝናናናለ ሽልጥልጥ ቀዳኞቹ እንደዚህ አጣምሮ ነው የሚያዩት መጅለጥለጥ ላይ ታለንት አለው ግን ፈጣጥተን ይህን ቪዲዮ ሙሉን ማየት ፈልጋለሁ ባለ ሀገሩ ላይ ፈልጌ ዳኛ እንደ አፍ ይዞ የሚያዩበት እኔን ለአባትነት ካስት ያደርጉኝና ከዛ ልጄ ማናት ስል ሞዴል የሆነች ልጅ አፍንጫዋ ስልክክ ያለ አይዶም እና ምን እንድቀጭ ቆያለች ትመጣለች እንዴ ከማን ጋር ተጋብቼ ነው ጭሞ ወይ ምን ቀይሩ ወይ እንዴ ከነን ነገር ነው እና ምን አራሎን ታሱ ኤጋቢና እቺን የምሰልጅ ሙዲላ አይወልድም ነው እሺ ከማን ጋር ተጋብቼ ነው እቺን የምሰልጅ ሙሎ ደስ ይላል ችግሩ እሺ ሶሪ ቅርታ እና ችግሩ ጥርስ ካልተነቀለ ኢንፌክሽን ያመጣል አይደል የት ነው አንተ ሰው ያማል እንዴ ምን ነው የሚያለብ እስኪ አፍን ክፈት በደንብ ክፈተው አንተ ደግሞ ይኸውልህ ከመጨረሻው ጥርስ ጀምሮ ሁለተኛው ኦኬ ሻል ገባኝ ካፕል ናችሁ አደላችሁ አዎ እና ዝም ብለ ነው አዎ ኦኬ እንስኪልኝ ወደ ላይ ኦፕ እስኪ እዚህ ወደ ጎን ወደ ታች እስኪ ወደ እዛ ጋር አንተና አፉ ላይ እንደዚህ የተለጠፈ ኢንፌክሽን ነው ግበል እናጅ ቮይስ ኦቨሮች በጣም ነው ደስ የሚሉኝ ከተለያየ ቪዲዮዎች ላይ ወስዶ ቮይስ ኦቨር ሰርቶባቸው በጣም ኢንተርቴን ሊያረጉ የሚችሉ ቪዲዮዎች አውትፑት ያረጋል በጣም ተመቸኛል ለበዚህ አጋጣሚ ዩብ ኦንሊ ኢን ኢትዮጵያ ላይ ሳሚ ማበለ ሁለት በግ አንድ አፉ ጋር ደርሳለችና ሳሚ ይላሉ ታቃል ጓደኞች ፊት እኮ ነው ያወራደኝ ቆይ ምን አድርገሽ ነው እሺ እንዴ ወደ ፎረ ነው የምሰርጋችሁ ማለት እሺ ምን ወራሽ አልኩኝና ከዛ ንሚሪን ንሳብሪ ምናምን አልኩኝና አምስት ጓደኞች እንጂ አትልኩኝ አራቱ እንግዲህ አልሰሙም አራቱን አስቀርቼ ማለት ነው እሺ ከዛ በኋላ ልብና አድርጎ ያው እሱ እስከሚመጣ ምናምን አለ ይሁን ይሁን ነገር አዝዝና ይበላን ተበቀረው ልክ ሲመጣ አሁን ጓደኞችን ታወቃቸው ምናምን አልኩት እሺ ከዛ ሃይ አላችሁ ነው ከዛ እኔ ምንሽ ቀድመሽ ምን ነግረኝ እኮ ድንኳን ደኩኝ የጠብቃቸው ነበር ጓደኞች ያሪ አራሱ ይዘይዳሽ በቃ ምናምን ብሎ ነው አይ ቸኩላለሁ ነው ይሄ በቃ መልካም ጊዜ ምናምን ብሎ አይሄድም የበላኑን እንኳን ሳይከፍል አይ ቺኮች አይ ቺኮች እንደገና አቃ ሰጠኝ አጣበና እንደተለመደው እንደገና አለቻትና ከዚህ በፊት ሆኗል ማለት ነው የነገር ሀፕን አድርጓል ማለት ነው መክሊትሽ እሱ ነው እቃ ማጠብ ማለት ነው መዝነን ካየነው ሁሉንም በፍቅር ካዘን ሳቂውጣል ከቀልድም ቆም ነገር ምንኛ ነው ይጭፋራ መጫወት ነው እንጂ ፍቅር ይዞ ብልጫ የጸባይ ነው እንጂ ለጸብ የለው ዋንጫ ያስቲ አይደለም ምንድን ካዋልሽን ጋር ደግም ይመስላል የሆነ ደግ ይደስ ሰኒ ለታል ያንቺን ደርሶ መጠራጠር ችሎታ ሳይንስሽ ባመልበጸባይ በገዛ ሜዳሽ ላይ ነጥብ አትጣይ
ልጁ ላስቲክ ነው ሲበዛ ማለት ነው። የኢትዮጵያ ባህላዊ ጭፈራ ስክስታ ከየሆነ ባህል ጋር ተቀላቅሎ ነገር ነው። ውድ ያብሬል ኤችዲ ቤተሰቦች የዛሬው ቪዲዮ ይህን ይመስላል። ኢንተርቴን እንደሆናችሁ ተስፋ አደርጋለሁ። ለተለመደው ላይክ ላይ ግድ ነው 1000 ላይክ እስቲ አስደምሙኝ። እስቲ ላይክ በጣም አታረጉም የኔ ሰብስክራይበሮች፣ ላይክ ለመዱ ላይክ አድርጉ። ኮሜንት ደግሞ የትኛው ቪዲዮ አዝናናችሁ ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እንገናኛለን። ቸማቹ ባይ። Ooh, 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 ooh